Yumogas kabul sevmeyi. ጠናስጥልኝ አንተነህ ደግፌ ይባላለሁ። በኢትዮጵያ ቴሌቪዥን የዜና ቻናል የአማርኛ ክፍል ዜና አንባቢ ነኝ። መልካም በዓል። የወይንሸት አስፋው ነኝ። በኢትዮጵያ ቴሌቪዥን ቀደም ሲል ደግሞ በኢትዮጵያ ሬዲዮ በመዝናኛው ፕሮግራም የተለያዩ ፕሮግራሞችን አሰጋጅና አቅራቢ እነሆ ዛሬ የ2014ን የፋሲካን በዓል ከኛ ጋር አብራችሁን እንድትቆዩ በአክብሮት እንጋብዛለን። ተመስገን ሽፈራው እባላለሁ። በኢትዮጵያ ቴሌቪዥን የአማርኛ ዜና ክፍል ሪፖርተር ነኝ። ዜማ በጣም ይስበኛል። ማንጉራጉር ደግሞ ወዳለኝ። መልካም በዓል። ምንድነው ሰው ማሰብ? ምንድነው ትዝታ? ባክተው የማይሉት የተለዩለት ወይ መውደድ ስንታለ በሁዲን ወይ መውደድ ስንታለ በሁዲን አላውራው በእንጂን አመከው በዘዲ አክሊሉ በለማባላለሁኝ። በኢትዮጵያ ቴሌቪዥን የመዝናኛ ክፍል ኤዲቲንግ አስተባባሪ ነኝ። በትርፍ ሰዓቴ ሙዚቃ ማንጎራጎርና ሙዚቃ መስማት በጣም ወዳለሁኝ። መልካም በዓል። አመሰግናለሁኝ። እንኳን ለትንሳኤው በዓል በሰላም አደረሳችሁ። የናት ፋንታውቤ ነኝ ከኤቲቪ መዝናኛ። መልካም በዓል። ተመልካቾች ከጫካ ነው የመጣሁት። ዛው ተዘጋጅቼ ዛው ድምጼን በደንብ አርጌ አፍታትቼ መጥቻለሁ። እንግዲህ ጓደኞቼ ደግሞ ሩሙ ነው ተለማምደው ነው የጠበቁኝና አሁን ልብሴን ቀይሬ ወደ ስነ ስርዓቱ እሄዳለሁ። እንግዲህ አብራችሁኝ ቆዩ። ማንም በሽ በኔ እንደምታምኑ ምንም ጥርጥር የለኝም። ዛሬስ ዛሬስ ካኔ ባታሽ ዛሬስ በማፈድሽ። ሰላም እንደምን ቆያችሁ ተመልካቾቻችን? ሙሉጌታ ክፍሌ ባላለው የኢቲቪ ስፖርት ክፍል ጋዜጠኛ ነኝ። እንኳን ለፋሲካ በዓል በሰላም አደረሳችሁ። ሰላ ገብሬዎት ባላለሁኝ የኢትዮጵያ ቴሌቪዥን ዜና አንባቢ ነኝ። አንዳንድ ጊዜ በትርፍ ጊዜ ሙዚቃ አዳምጣለሁ። ሙዚቃ በጣም ወዳለሁኝ። በትርፍ ጊዜም ማንጎራጉራለሁ። ጤና ይስጥልን። መሰረት ገዛኝ ባላለሁ የኢትዮጵያ ሬዲዮ ዜና አዘጋጅ ነኝ። ለመላው ኢትዮጵያውያን የክርስትና እምነት ተከታዮች በሙሉ እንኳን ለትንሳኤው በዓል በሰላም አደረሳችሁ። ምስክሪት ባረክ ባላለሁኝ የኢትዮጵያ ሬዲዮ የመዝናኛ ጋዜጠኛ ነኝ። ከዚያ ባለፈ ደግሞ በቅርቡ በአንድ ነጠላ ዜማ ከአድማጮች ጋር ተዋውቅ ያለሁኝ። መልካም በዓል ይሁንላችሁ። አለሙ ቶሎሳ ባላለሁ ኢትዮጵያ ቴሌቪዥን ለረጅም አመት በዳይሬክተርነት ስሰራ ቆይቻለሁ። አሁንም እየሰራሁ እገኛለሁ። መቅደስ ጥላሁን ባላለሁ በኢትዮጵያ ቴሌቪዥን አማርኛ ዜና ክፍል ዜና አንባቢና ጋዜጠኛ ነኝ። ለመላው የክርስትና እምነት ተከታዮች እንኳን ለትንሳኤ በዓል በሰላም አደረሳችሁ። ተነስተን ተመልካቾቻችን በኢትዮጵያ ብሮድካስቲንግ ኮርፖሬሽን ለ42 ዓመታት በስፖርት ክፍል ሳገለግል ወየሁት ሰለሞን ገብረ እግዚአብሔር ነኝ።
የ2014 ፋሲካ ወይም ትንሣኤ በዓል የተሳካ እንዲሆንላችሁ መልካም ምኞቴን እገልጻለሁ። የሞገስ ክቡር ስምህ ምታምሩት። እስቲ ለራሳችሁ ሞራል ሞራል ሞራል። ተመልካቾቻችንም እንኳን ለትንሳኤው በዓል እንኳን ለፋሲካው በዓል በሰላም አደረሳችሁ። በድጋሚ ትንሳኤ ነው፣ በዓል ነው፣ ደስታ ነው። ደሞ ሌላ የደስታ ድባብ፣ ደሞ ሌላ የደስታ ምንጭ ልንሆናችሁ በሚገባ ተዘጋጅተናል። ተመልካቾቻችን ኢቲቪያችን የሚዲያ ማኛ የሚዲያ አውራ ወገባ አስሮ መጥቷል። ቀናችን ሊያበራ የታል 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 እለቱ ፋሲካ ነው። ፈቅዳችሁ መታዩት ኢቲቪ ቻናል ነው። ከኋላዬ ያለው አዝማሪስ ባንድ ነው። መድረኩም ይመረው በዳዊት ጣሰው ነው። ታዲያ እንዴት ነው ማይደምቀው? ተመልካቾች ከመድመቁ ጭ ምንም አማራጭ የለው ማለት ነው። ምንም አማራጭ የለው። ቤት በኩል ቤት በኩል አይደምቅም። በዚህ በኩል ይዋቸው እዚህ ጋር ተወዳዳሪዎቹ ነው ያቸው። በሶስት ቡድኖች ተከፍለዋል። የመጀመሪያው ቡድን አረንጓዴው ቡድን ነው የመጀመሪያው። አንተነ ደግፌ። ሁለተኛዋ ተወዳዳሪያችን የወይንሸት አስፋው ነች። እስቲ ሞራል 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 ሞራል። ተመስገን ሽፈራውም አለ ከአረንጓዴው። እነዚህ ናቸው እንግዲህ ተወዳዳሪዎቻችን። ወደዚህ ደሞ ዞር ስንል ደርበብ ያሉት ሞገሳቸው ራሱ አያምርም። ከዚህ ጋር ስንጀምር አለሙ ቶሎሳ ጋሻ ዴክሶ ከአርባ ዓመት በላይ በዳይሬክቲንጉ ላይ በኢቲቪ ሲያገለግል የቆዩ ናቸው። መሀል ላይ ደግሞ ዜና አንባቢዋ መቅደስ ጥላሁን እንዲሁም ጋዜጠኛ አምነች። እስቲ ሞራል ለዳኞቻችን። ሶስተኛው ዳኛ እስቲ ጭራህ ጋሽ ሰለሞን ገብረ እግዚአብሔር በስፖርቱ ናፍቆን ነበር፣ አሁን መጥቷል። ስለዚህ በዳኝነቱ እነሱ ናቸው አብረውን የሚቆዩት። ተመልካቾቻችን ብዙ ጊዜ ያው በሙዚቃው ዘርፍ ላይ ሲዳኙ የምናያቸው የሙዚቃ ባለሙያዎች ናቸው። ዛሬ ግን ዳኞቻችን ከስፖርቱ አለ፣ ከዜና አንባቢው፣ ከዳይሬክቲንጉ ምን አይነት ዳኝነት ሊሆን እንደሚችል እንግዲህ ማሰብ ነው። ተመልካቾቻችን ተወዳዳሪዎችን ምን አይነት ተሰጥኦ እንደሚያሳዩን፣ ዳኞቹን በምን አይነት አንግል እንደሚዳኙት ለየት ያለ ቆይታ ይመስለኛል። ተመልካቾቻችን ኢቲቪን ነው እየተከታተላችሁ ያላችሁት። በተለያዩ አማራጭ አብራችሁን ቆዩ። በቴሌቪዥኑም እንዲሁም በኦንላይንም ላይ ገብታችሁ ማየት ትችላላችሁ። እሺ ዝግጁ ናችሁ እ የታለ የማሸነፍ ሞራል? ግን አሁን ደከም ብላችኋል። ምንድነው የሞገስ ክቡር ስምህ